እንግዲህ ልጆች ሰላም ናችሁ? እንዴት ናችሁ? ዛሬ ደግሞ አዲስ እንግዳ ይዤ መጥቻላችኋለሁ። ምን እንደሚያቀርብልን እንግዲህ ከፍም ንስማ። በቅድሚያ ስምህን አስተዋውቀን። ስም ማን ይባላል? ኤፍሮም አሰግድ። እሺ፣ ምንድነው ይዘልን የመጣው ዛሬ? ግጥም። እንግዲህ እናዳምጣ፣ በደንብ እናዳምጣ። የነገው ኢትዮጵያ ነው ይልኝ ዘላለም፣ ባንቺ የሚደራደብ ትውልድ እዚህ የለም። የዓለም ጌታ ይባርክሽ ፈጣሪ፣ ደስ ይበልሽና ለዘላለም ኑሪ። የደብብሽ ቅዳሴ ለልቤ ሐሴት ነው፣ የካህናት መዝሙር ይልቃል ምስጋናው። ያሬድ ያዚምልሽ በሚጣፍ ቃና፣ ወደፊት ተራመጂ በእድገት ብልጽግና። ብልጽግናሽ ገዝፎ ከፍታሽ ከፍ ይበል፣ ከዚህ የሚያግድሽ ማንም ጀግና የለም። ጥላትሽን አልወድም እፋረደዋለሁ፣ ሀገሬን ሲወዷት እወዳችኋለሁ። እነክሽነካ ብዬ እቀበላለሁ። ዙሪያይ ሰላም ይሁን እምዬ ኢትዮጵያ፣ የሁላችን እናት የጥቁር መመኪያ። አሜሪካን ፈርስት ይላል አሜሪካ፣ ኢትዮጵያ አንደኛ ባንቺን ልመካ። ገበታሽን ያስፋው ኑልኝ አገሬ፣ በኔ ሞት አፈር ሲሆን ክብሬ። አንድ ያጨብጭቡላት ለኢትዮጵያ አገሬ። አይደለም እና እኔ እንጂ ገጠመችልኝ። ወደፊት ስታድግ ምን መሆን ነው የምትፈልገው? ገጣሚ። በጣም ጎበዝ። በጣም ብዙ ልጆች ዶክተር፣ ሳይንቲስት ይላሉ። አንተ ያው ትልቅ ስትሆን ገጣሚ መሆን ነው የምትፈልገው? አዎ። በጣም ነው የማመሰግነው እዚህ ድረስ መጥተህ ይሄን ግጥም ስላቀረብክልኝ። በለና በልጆች ስም በጣም አመሰግናለሁ። እሺ፣ እኔም አመሰግናለሁ። ሌላ የምትናገረው ነገር ካለ? ሌላ የምናገረው ነገር ልጆች ሁሌም አሁን በክረምት ለሚቀጥለው የትምህርታቸው እንዲዘጋጁ እነግራለሁ። ጎበዝ። ሌላ አሁን የኮሮና ቫይረስ የሚባል በሽታ ስለመጣ ራሳችንን ርቀታችንን በመጠበቅ ማክስ በማድረግ እና ሳኒታይዘር በመጠበቅ ራሳችንን እንጠብቅ። በጣም ጎበዝ፣ አመሰግናለሁ። እዚህ ድረስ ፈታ ስለነገርከን በጣም አመሰግናለሁ። እሺ፣ እኔም አመሰግናለሁ። የኢትዮጵያ ስል የተለያዩ ጣፋጭ ፕሮግራሞቿን ታሪኮቿን መከታተል ትፈልጋላችሁ? ታዲያ ሰብስክራይብ አድርጉ። ፕሮግራሙ ደግሞ ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ። ኢትዮጵያ ስ ትወዳችኋለች።